ተመልካቾቼ እንደምን ዋላችሁ? እንደምን ከረማችሁልኝ? ዛሬ ደግሞ ጥቅል ጎመን እንዴት እንደሚሰራ ወይም ደግሞ እኔ በቤቴ እንዴት እንደምሰራው ላሳያችሁ አዘጋጅቻለሁ ማለት ነው። የሚያስፈልጉ ነገሮች አቅርቤያለሁ። እነዚህ ናቸው። ይሄኛው ሚጥሚጣ ነው። ሚጥሚጣ፣ ይሄ የተከተፈ ሽንኩርት ነው። ሽንኩርት ማንኛውም ይሆናል ለጥቅል ጎመን። ይሄ ሽንኩርት መለስ ያለ ቀይ ምናምን የሚል ነገር የለም። ያው ሽንኩርት ነው እንደኔ ማለት ነው። የተከተፈ ሽንኩርት፣ ቲማቲም፣ እርድ፣ ዘይት፣ ጨው፣ የተከተፈ ጥቅል ጎመን። ይሄ ጥቅል ጎመኑን ላሳያችሁ ነው። ይሄ ነው እንግዲህ ይሄን ይመስላል ማለት ነው። አሁን ደግሞ እዚህ መክተፊያ ጋር አደርገዋለሁ። መክተፊያ ጋር ነጭ ሽንኩርት አለኝ። እዚህ ቃሪያ አለ። ቃሪያ እስከነፍሬው። ሀገራችን ብዙ ጊዜ ፍሬ እያወጣን ነበረ የምንበላው። እዚህ ግን እስከነፍሬው ነው፣ አይጣልም። ስለዚህ እኔ በዚህ ፎርም እስካጎዳ ድረስ እንደነሱ አድርጌ ነው የምበላው ማለት እስከነፍሬው። ይሄ እንግዲህ ጥቅል ጎመኑ ነው። መክተፍ ነው። ይሄንን ቀደም ከትፌው ነው። አከታተፍ አሁንም እንደ ፍላጎት ነው። ማጥቀቅም ይቻላል፣ ጎረድም ማዕከለኛም እንደ ፍላጎት። አሁኑን አድርጌ ነው የከተፍኩት። አድርጌ ነው የከተፍኩት እና ከዛ ጋር እንጨምረዋለን። አሁን ወደ ምድጃችን ነው የምንሄደው። የሚያስፈልጉ ነገሮች ያው እንደተለመደው ውሃ፣ ሙቅ ውሃም ቢሆን ጥሩ ነው። ውሃ፣ ማማሰያ፣ ድስት ያስፈልጋል ማለት ነው። አሁን ስራ ለመጀመር እናደርግና ሽንኩርታችንን እንጨምራለን። ቀደም ሲል ዘይት መጀመሪያ፣ ሽንኩርት ደግሞ በኋላ እንደዚህ መጨመራለሁ። እኔ እንደፈለገኝ ነው የምጨምረው፣ ምንም የሚያመጣው ችግር ስለሌለ። ዘይት ቀደመ፣ ሽንኩርት ቀደመ፣ ምንም ችግር የለውም። አሁን ሽንኩርቴን እጨምራለሁ። ከዛ በኋላ ነጭ ሽንኩርት እጨምራለሁ ማለት ነው። ነጭ ሽንኩርቱን እጨምራለሁ። ከዛ በኋላ ዘይት እጨምራለሁ። ዘይት ምን እንደ ፍላጎት ነው። እየታየ መጨመር ይቻላል። ከላይ ዘይት አይጨመር የሚባል ነገር እኔ ጋር ምንም ለውጥ በአመጋገቤ ላይ ወይ በጣዕሜ ላይ ያመጣብኝ ነገር ስለሌለ ሌላም ጋር ያመጣም ብዬ ገምታለሁ። እንደ ፍላጎት ነው። ከዛ ጨው ጨምራለሁ። ቶሎ እንዲበስል ነው ይባላል። አሁን እሳቴን እለኩሳለሁ ማለት ነው። እና መሰል አደርገዋለሁ። አሁን ይሄንን አቁላላለሁ ማለት ነው። ከድኜ እያቁላለሁ እስከሚበስል እጠብቃለሁ። ተመልካቾቼ
ተመልሻለሁ። ይሄን ይመስላል እንግዲህ ሽንኩርቱ በዚህ ደረጃ ሲደርስ ቲማቲሙን እንጨምራለን። አሁን ቲማቲምና ሽንኩርቱ አንድ ላይ መጨመር ይቻላል፣ ግን ነጭ ሽንኩርትና ቀይ ሽንኩርት መጀመሪያ ጠበስ ሲል በዘይቱ ቃናው ቆንጆ ይሆናል ብዬ ስለምገምት ነው እኔ። ስለዚህ በቃ እንዲህ ካረግን በኋላ አሁን በደንብ እስከሚቁላላ ድረስ አሁንም እንቆያለን ማለት ነው። ይሄ የተረፈኝ አለ፣ ምክንያቱም ይበዛብኛል ብዙ ከምሰራ ለሚቀጥለው አስቀምጠዋለሁ ብዬ ነው ተቆርጧል። ሳስቀምጥ በእንደዚህ አይነት ፌስታል እንዲህ ያደርግና ንፋስ እንዳይገባው አድርጌ ነው። ዝም ብለን እንዲህ ማስቀመጡም ትክክል አይደለም። አትክልቱ ለመቆየት አይችልም ማለት ነው፣ ቶሎ ይበላሽብናል። ማንኛውንም አትክልት እንደዚህ አይነት ፕላስቲክ ፈልገን ወይም ገዝተን ቲማቲምም ሆነ ምንም በሚተርፈን ሰዓት እንደ ቋጥረን ፍሪጅ ነው ማስቀመጥ ያለብን፣ ካልሆነ ቶሎ ይበላሽብናል። ይሄንን እንድግለጽላችሁ ብዬ ነው። ቁሌታችን ይሄን መስሏል። አሁን በስሏል። ከዚህ የበለጠም ትንሽዬም ጠበስ ማድረግ ይቻላል፣ እዚሁ ቁማችሁ ማለት ነው። እንደ ያራላ አሁን ዘይቱ ተፍቷል። አሁን እዚህ ላይ ቅድም ያዘጋጀሁትን ሚጥሚጣ እንዳልቃጠል በትንሹ እርድ እጨምራለሁ ማለት ነው። እርድም ትንሽ ትንሽ ጠበስ ካረኩኝ በኋላ ቶሎ ውሃ ጣል ነው የማደርገው፣ ምክንያቱም ይቃጠልብኛል ማለት ነው። ብዙ ውሃ መጨመር አይፈቀድም፣ ምክንያቱም ጥቅል ጎመን ውሃ ስለሚወልድ ይበላሽብናል ማለት ነው። እኔ ይችን አሁን መናገር የፈለኩትን እስከምናገር ድረስ ነው። እንግዲህ እርዱም ጥቅም አለው፣ ሚጥሚጣውም ያው ጥቅም አለው፣ ይጣፍጣል። እንደገና ደግሞ ከለሩ ሁለቱ ሲገናኙ ቆንጆ ከለር ነው የሚያመጣው እና እኔ እንደዚህ አይነት የጥቅል ጎመን ስራ አሰራር በጣም ነው የምወደው፣ በጣም ይጣፍጠኛል እና ለእናንተ ብላሳያችሁ እኔ እንዴት አድርጌ እንደምሰራ ብዬ ነው። እና አሁን በቃ አዘጋጀ ነው ጥቅል ጎመናችንን እንጨምራለን ማለት ነው። አያችሁት? አሁን ይሄ ብዙ ይመስላል። በሀገራችን የጎመን ቅርድሽንና የጥጥ ንድፍሽን ለባልሽ አታሳይ ይባላል። ምክንያቱም አሁን እንዲህ ተከትፎ ስናየው ብዙ ይመስላል፣ ሲበስል ትንሽ ነው የሚሆነው ማለት ነው። እና እንጨምራለን፣ ውሃ እንጨምር። ቅድም ጠብ ያረኳትም እስካሁን ውሃ አልቃለች ማለት ነው። እንዳያርብኝ እንደዚህ አረጋዋለሁ። ይሄን እስከሚጨርስ ያርብኝ ይችላል። በርበሬና ሚጥሚጣውና እርዱ በጣም ትንሽ ነው የምንጨምረው። እርዱ በጣም ትንሽ ነው የምንጨምረው፣ ምክንያቱም ከበዛ በጣም ነው ቢጫ የሚሆነው እና የምንፈልገው ከለር ላይመጣልን ይችላል። ትንሽዬ ከጨመርን በጣም ነው ቆንጆ የሚሆነው። ሁለቱ ተገናኝቶ ቲማቲም አለ፣ ሚጥሚጣ አለ፣ እርዱ አለ። በጣም ያምራል፣ ጣዕሙም ይጣፍጣል።
ይኸውላችሁ ያምራል ከለሩ። በቃ አሁን እንደዚህ አድርገን ካስተካከልን በኋላ እሳታችንን ቀንሰን እንከድንና አጠገቡ ሆነን እያማሰል እናበስላለን ማለት ነው። ይኸውላችሁ ተመልካቾቼ 1-2 ደቂቃ ሆኖናል። ይሄን ይመስላል። እያማሰልኩ ነው እና ይኸውላችሁ ውሃ አልጨመርኩም። የራሱ ነው ይወልዳል እንደምታውቁት። ውሃው አንዳንዱ እንደውም እንደ ውሃማ የሆነ ቦታ የበቀለ ውሃ የበዛበት ማለት ነው ብዙ ውሃ ሊወልድ ይችላል እና ለጋና የበሰለ አትክልት ራሱ ውሃ ያወላለዱ ጉዳይ ይለያያል እና ይሄን ነው የሚመስለው። በዚህን ሰዓት በዚህ ላይ እንዲህ በስሎ መብላት ይቻላል የሚወድ ሰው። አሁን ይሄ በጣም አልበሰለም እና ሊቀርብ ይችላል። ቆንጆ ነው። እንደዚህ ሆኖ መቅረብ ይችላል። በቃ ከፈለኩ አሁን እኔ አሁን በቅቶታል ላቀርብ እችላለሁ ለምግብ። እንደገና በጣም ደግሞ ከዚህ በሰል አድርጌም ያም ቆንጆ ነው የሚሆነው እና ሁለቱንም ነው የማሳያችሁ። በዚህ መልኩ ከሆነ ደርሷል፣ መብላት ይቻላል። መብላት ይቻላል። በሰል አድርጌም አሳያችኋለሁ ጥብስ ሲል ማለት ነው። እሱም ይጣፍጣል፣ ሁሉም ይጣፍጣል። ያው በሁለቱ መንገድ መብላት እንችላለን ማለት ነው እና እስኪ እንየው። ይሄን በኋላ እናየዋለን። እንድናስቀምጠውና ይሄ ተቀመጠ እዚህ ይብሳል። እዚህ ደርሰናል። እንግዲህ ወላችሁ ምን እንደመሰለ ይኸው ሙሽሽ ብሎ እንዴት ሙሽሽ እንዳለ ማለት ነው። ውሃውን መጥቷል፣ ሙሽሽ ብሏል። ዘይት ምናምን ብቻ ነው የሚቀረው። በቃ እንደዚህ ነው የሚሆነው። ሲበስል ቃቃቃቃ የሚልም ድምፅ ያሰማል። ከዛ በኋላ ጨውን ቀምሼዋለሁ። ቅድም መጀመሪያ የጨመርኩት ልክ ነው። አሁን እንግዲህ ቃሪያ ነው የምንጨምረው። ቃሪያ እንጨምራለን ማለት ነው። ይቺ ቃሪያ ደግሞ ቅድም የቀነስናት ውስጥ ምን በወጣት እሷም እኮ ያምራታል። እናቴ እንዴ ይጨመርላት። ከዛ በኋላ አሁን እሳታችንን እናጠፋና እንገለብጣለን ማለት ነው። በጣም ያምራል አይደል? ይሄን ይመስላል። ይሄን ይመስላል የዛሬ የሰራነው ምግብ። ተመልካቾቼ ስለተከታተላችሁኝ በጣም ነው የማመሰግነው።